ከኔ ቀድመው የተናገሩት አባቶቼ እንዲሁም ተላላቆቼ ሁሉ የተናገሩት አስገራሚ ነገር ነው እኔ ስመጣ እዚ ጋር ያየሁትኝ ትይንት በቃ በደንብ መንፈስን ስሜትን ቅዝ አድርጎ እዛ ዘመን ላይ የሚጥል የሚነዝር ነገር ያየሁት በጣም ደስ ብሎኛል እኔ ፓስተርቸሬ ነኝ ወይም ፓስተርቸርነት ነው የሚባለው እምነቴና ባህሌ የማይቀላቀልብኝ እምነቴና ሀገሬን በደንብ ለይቼ ማውቅ ዛሬ ደግሞ ስለ ኢትዮጵያ ስለ አንድነት የሚነገርበት ቦታ እንግዳ በመገኘቴ በጣም ደስ ብሎኛል በጣም ነው ኩራት የሚሰማኝ አጨብጭቡልኝ እዚህ በጣም ወዳቸው በጥበብ አንጋፋ የሆኑ እንዲሁም ብዙ ለሀገራችን የሰሩ ሰዎች አሉ ሁሉንም በጣም ነው የማመሰግነው በእናንተ ፊት የቆምኩት በጣም የተሻለ ነገር ስላለኝ ሳይሆን ትንሽዬ ነገር ስላለችኝ እሷን ለመንገር ነው እንግዲህ ኢትዮጵያዊነት ሲነሳ አንድ አይነትነት አይደለም ብዙ ተብሏል በጣም ህብርነን ቅድምም ለሰዎች እየነገርኩ ነበር እንደ ሙዚቃ መሳሪያ ክሮች የተለያየ ድምፅ እንደሚያወጡት ከዛ ደግሞ ሲመቱ ባለሙያዎቹ ሲያገኟቸው የሚገርም ሃርመኒ እንደሚያወጡት ኢትዮጵያዊነትም እንደዛ ነው በጣም ብዙነን ብዙ ስለሆንን የተረበሸ ድምፅ ይወጣል ማለት አይደለም ባለሙያው ወይም ደግሞ የጥበቡ ሰዎቹ እስኪያገኙት ድረስ ሊፈራረስ ይችላል እኛ ቤት ሙዚቃ መሳሪያ የሚጫወቱ ልጆች አሉኝ የመጀመሪያ ልጄ ትልቁ ጎበዝ ነው ሙዚቃ ዲግሪ ሰርቷል እኛ ቤት በጣም ሙዚቃ አለ ሙዚቃ መሳሪያ ትንሿም ጎበዝ ናት እና እኔ እጅ ሲገባ ነው ብዙ ነገር የሚረበሸው ክሩ እና ምን እየሰራ ነው ይሉኛል በፈረሰ ቅኝት ኛ አንዳንዴ ስደበድብ ያገኙኝና ይስቃሉ እነሱ መቃኛ ያላቸው ይቃኙታል እና ኢትዮጵያ ክሩ የረገበ ይመስለኛል ኒ የሆነች ጥበብ የምትፈልግ ነገር ያለችብን ይመስለኛል በረገበ ክር እየተደበደበ ያለ ይመስለኛል ለዚህ ነው መልካችን ያልሆነው የኛ ያልሆነው ቃና እየተከሰተ ያለው አሁን እዚህ እንኳን እነዚህ ታዳጊ ልጆች ያሳዩን ነገር እሱን ነው የታየ ስለሆነ ያለ ስለሆነ ነው ይህንን ያስጠኗቸው ሰዎች ያዩትን ነው ያስጠኗቸው እና የፈረሰውን ክር ሚቃኝ ጥበበኛ ነው የሚያስፈልገው ስለ ጥበብ ትንሽ ነገር ልነገራችሁ ነው እኔ መጽሐፍ ቅዱስ ስለሆነ ማስተምረውም መጽሐፍ ቅዱስ ስለሆነ ብዙ ጊዜ የማወራውም። በመጽሐፍ ቅዱስ ላይ የምሳሌ መጽሐፍ ፀሐፊው ጠቢቡ ሰለሞን ሁላችን መቼም እናደንቀዋለን እንወደዋለን ማለት ጥበቡ በጣም አስገራሚ ነው እሱ ከተናገራቸው ነገሮች መካከል በጣም ልቤን የሚነካኝ አንድ ነገር አለ በምድር ላይ አራት ጥቃቅን ፍጥረታት አሉ እጅግ ጠቢባን ናቸው ይላል ጥቃቅን ናቸው እጅግ ጠቢባን ናቸው የተባሉ ፍጥረታት አሉ እነሱ ፍጥረታት የመጀመሪያው ግብረ ጉንዳን የሚባል ግብረ ጉንዳን ነው ከዛም በጣ ነው ከዛ ሹኮኮ ነው ይልና ከዛ ደግሞ ሽለሊት ነው ይላል እና አሁን እኛ ዝም ብለን ቅርጥፍ ጭራውን የቆረጥንበትን ጠቢብ ብሎ ነው መጽሐፍ ቅዱስ የሚጠራው እኛ የምንንቀው ትንሽ የሽኮኮ ሽኮኮ ራስ ምናም ብለን ተቀላልደን ተሰዳድበንበታል ሽኮኮ ግን ጠቢብ ነው የሚያስተምረን ነገር አለው አንበጣን ይጠቅሳል ሁሉም የራሳቸው የሆነ መልክ አላቸው ትንሽ ነገር ስለጉንዳ ልናገር ፈልጌ ነው ስለዚህ ጠቢብ ስለሆነ ወደድንም ጠላንም እንማራለን ጠቢብ ነው ብሎ ታላቁ መጽሐፍ ካስቀመጠው ጠቢብ የተባለው ለምንድን ነው ስንል ግብረ ጉንዳን እጅግ ጠቢባን ፍጥረታት ናቸው ንጉስ የላቸውም ይላል ንጉሥ የላቸውም ግን የሚገርሙ ናቸው በበጋ ምግባቸውን ይሰበስባሉ ይላል ጉንዳን በጣም የሚገርሙ ፍጥረቶች ናቸው ጠቢባን ናቸው እና ከነሱ ትንሽ ብንማር ታውቃላችሁ ጉንዳን በህብረት በመስራት በጣም ያምናሉ የሚሰሩት በህብረት ነው ስለዚህ በህብረት መስራት ጥቢው ያስብላል አሁን ኢትዮጵያችን የሚያስፈልጋ ጥበብ ይመስለኛል ጥበብ በህብረት መስራት ልክ ጉንዳን በህብረት ነው የሚሰሩት አይታችሁ ከሆነ አስገራሚ ናቸው በህብረት በመስራት በጣም ማይታ አንድ መጽሐፍ እንደውም ሳይ ስለ ጉንዳን በጣም የሚገርም ነው ነው ሁለት ጨጓራ ነው ያለው ሲል እንኳን ሰው ያልሆነ ምናምን አልኩኝ በጣም ነው ይገረመኝ እና ሁለት ጨጓራ ነው የለውም ጆሮ የለው ማለት በቫይብሬሽን ምናምን ነው እንትን እያደረገ የሚሄደው ገረመኝ በጣም እንደገና ደግሞ ከሌላ ወገን ተበትኖ ነው የመጣ አንድን ጉንዳን ሲያገኙ አይገሉትም ይዙና ባሪያ ነው የሚያደረጉት ይገርመላል በጣም የገረመኝ እና ከጨጓሯ በላይ በጣም የገረመኝ ቤት ይሰራሉ እንደገና ደግሞ በጣም ጠይበነታቸው ነው የምታውቁት በበጋ ምግባቸውን ይሰበስባሉ ይላል ወቅትን ያውቃሉ ማለት በበጋ ምግባቸውን ይሰበስባሉ ማለት ማለት ነው ኃላፊ ጊዜን ያውቃሉ የሆነ ቦታ ላይ ችክል አይሉ እስቲ ይሄም ያልፋል በሉ በሉ እስቲ ግን እንደ ትልቅ ሆናችሁብኝ ዛሬ እስቲ ያልፋል በሉ ጉንዳን እንደሚያልፍ ያውቃል ወቅት ወቅት እንደሚያልፍ ስለሚያውቅ በሚያልፍ ወቅት ላይ ሄዶ ችግር ውስጥ አይገባ በበጋ ነው ምግቡን የሚሰበስበው ከረምት አይወጣም ከረምት ምሽት ገብቶ የሰበሰበውን ነው የሚበላው ስለዚህ ወቅትን ማወቅ ከጉንዳን እንማር እንችላል ስለዚህ ጠቢብ ነው የተባለው ጉንዳን ወቅት ስለሚያቅ እዚህ ውስጥ በጣም ትልልቅ ሰዎች አላችሁ የማያልፍ ነገር የለም ሚገርም ነው እቺ ሀገር ብቻ ች የማታልፈው በጣም ብዙ አይነት ነገር አልፏል እኔ እንኳን በዘመኔ በእድሜ ብዙ ነገር ደርግን በደንብ ግጥም አርግ ያውቀዋሉ አለፈ የሚያልፍ የማይመስለው ማት ሰው ነበር እስቲ አለፈ በል ምን ነው እስካሁን አልወጣላችሁ አንዳንድ ሰዎች አሁንም መንግስቱ አይለማርያ የሚፈሩ ሰዎች አሉ እነማይሰፈ ግድ የለም አሁን ምንም አያመጣም በቃ መግለጫ ቢያወጣ ሳትላፊ ቢያውጅ ማንም አይሰማውም በቃ አይገርማችሁ ሆም የሚያልፍ ይመስላል ያፈሳ እኔ ታላቅ ወንድሜ ቀሚስ ለብሶ ካልሱን ኪስ ውስጥ ከቶ ነጠላ ዘቅዝቀውለት ሰዎች ምናምን ትን አስደርጎታል ማ መንግስቱ አለፍ ማያልፍ የለ ኢህአድግዬም አለፍ አለፍ አይገርምም ወይ ቆይ ቆይ አይገርማችሁ እኔ መቼም እኔ የእውነቴን ነው ምለ እድሜ አርባ ምናምን ከዘለለ አምሳ ምናምን ወደእኛ እንዲ ከመጣ እዚህ ዝም ብለ ያልፋል ያልፋል በሉ እና በጣም ብዙ ብለን አልኩ እኛ ጊዜ ትምህርት ቤት አሬሳሳጥን ይዘን አረሳም ዋይ ዋይ ወያኔ ሞተ ብለን ማለት እንደዛ ያልነው እያኔ ሲመጣ ወዲያውኑ በቃ ፈንድሻ እየበተነ ደግሞ ግማሹ ተቀበለ እንዳዲስ አለፈ እና ያልፋል ማለት ሁሉም ነገር ያልፋል እና ያልፋል ምን ማልፍ ነገር አለ ምን ጠብቃችሁ ነው እኔ ናው እኔ የሆነ ከሀገር ቤት የመጣው ይመስላል ሞኝ መሰልኩ ያልፋል የማያልፍ ነገር የለም ለማለት ነው እና በበጋ በቃ በበጋ ምግባቸውን ይሰበስባሉ እሺ በበጋ ምግባቸውን ይሰበስባሉ ለምን ሲባል ክረምቱ ያልፋል ክረምት ይመጣል በጋ ይመጣል የማይቀየር ነገር ምን ወቅቶች ይቀየራሉ ይሄ ቀናውን ያልፍና ለምሽቱ ለቆ ይሄዳል ምሽቱ ይመጣና ለነገ ነገ ለከነጎዲያ ብቻ እየተቀባበሉ እዚህ ደርሰናል ስለዚህ የመጨር እንትን እንዳትሆኑ ፋራ እንዳትሆኑ ጠቢብ ሁኑ ነው እያልኩ ያለሁት ከጉንዳን ተማሮ ጉንዳን ወቅትን ያቃል ጊዜያቸውን ያውቃሉ ጠቢባን ናቸው ማድረግ ያለባቸውን ነገር ማድረግ ባለባቸው ጊዜ ያደርጋሉ ከዛ ደግሞ የሚያልፈውን እንደሚያልፍ ያውቃሉ ንፋሱ ሲመጣ ውርጩ ሲመጣ ዘናቡ ሲመጣ እዛው ቤታቸው ቆፍረው ጉርጓድ ይገባሉ ያልፍ በጣም ነው የሚገርመው በበጋ መኗቸውን ይስበስባሉ ጊዜያቸውን በደንብ ነው የሚያውቁት መደረግ ያለበትን ነገር በመደረግ ባለበት በጋራ ይሰራሉ በህብረት ይሰራሉ እኔ ላይ አለቃ የላቸው አዛሽ የላቸውም ግን ስርዓት አላቸው ስርዓት አላቸው የራሳቸው ካልቸር አላቸው እኛም እንደ ሀገር ደግሞ አለን እኳል የራሳችን እንድሱ እኮ ነው ያለን የትኛው መንግስት አዞ ነው ሽሮ ያበዳደረን የትኛው መንግስት ነው እንጀራ ያበዳደረን እኔ እንጀራ ተበዳድረን የኖር ነው ከዛ ቤት ድና ሁለት እንጀራ ባላ ትባላ ወጠት ሄድና ታመጣለ ይበላል እዚህ እንጀራ ይዘ እዛ ወጣ አስደርገን ነው ያደግ ነው የትኛው መንግስት ነው በህብረት ኑሮ ያለን ግዴላችሁም የላችሁም በህብረት መኖር ግዴታችን ነው ሀገር እንድትቆይ ሀገር እንድትኖር ካስፈለገ ከግብረ ጉንዳን መማር ያለብን በህብረት መቆም ነው አንድ ላይ መቆም በጣም ነው የሚገርመው ቲሸር ግብረ ጉንዳን ዛር እኔ አይደለሁም እሺ በነገራችን አላልኩም ጉንዳን ጠቢብ ነው ወቅቱን ያውቃል በጋራ ይሰራሉ የሚገርመው ጉንዳኖች ከነሱ ኪሎ 50 እጥፍ የሚበልጥ ነገር እንደሚሸከሙ ታውቃላችሁ ትንሽ የሚባለው ጉንዳን አስር እጥፍ ከሱ የሚበልጠውን የሚሸከም ሌላው ደግሞ በጣም የሚያስገርመው ነገራቸው ማለት ጠቢባን ናቸው ትንሽ ናቸው ግን ከአቅማቸው በላይ ይሸከማሉ አላያችሁም ሲፍጨረጨቡ? እኔ አንዳንድ የጉንዳ መሆን አእምሮኛ ቃል ምንድን ነው አሁን ይ ጉዳድ እየሰራ የጉንዳን እብድ ነው ብያ ቃሉ ገብዳ ነገር ይዞ ብቻው በአቅማቸው አይደለም ከአቅማቸው በላይ ይሰራሉ ከጉንዳን ተማሩ ጠቢብ ናቸው ስለዚህ በአቅሜ አይደለም ከአቅማችን በላይ የሆነ ሎድ ካለ እንኳን እንሸከመው አሜን ሁሽ ህዝቤ ቸርች ወሰድጉሽ ወደ ቸርች እንሸከም ከአቅም በላይ በአቅማችን ከአቅማችን በላይም ቢሆን እንኳን አንዳንድ ነገሮችን ከአቅማችን በላይ ቢሆን እንኳን መሸከም አለብን መሻገር አለብን ይሄ ነው በጣም የሚያስገርመው ባህሪው በጋራ ይሰራሉ ከአቅማቸው በላይ ይሸከማሉ እንደገና ደግሞ አንድ ላይ ነው የሚሰሩት አንድ ላይ ተባብረው ነው የሚኖሩት በቃ እንደሱ ተባብረን እንኑር ለማለት ነው እዚጋ የቆምኩት እግዚአብሔር ይባርከኝ